ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች፣ በአማርኛ የሬስትፉል ኤፒአይ አሰራር ለአንድሮይድ አፕሊኬሽን ቱቶሪያላችንን በመቀጠል ዛሬ የምናየው እንዴት አድርገን ከዌብሳይት ላይ እንዳለ ኮንተንቱን ስክራፕ እንደምናደርግ ይሆናል። ይህን ለማድረግ መጀመሪያ ፕሮጀክታችንን እንክፈት። ቪዥዋል ስቱዲዮን እንከፍታለን። ቪዥዋል ስቱዲዮን ከከፈትን በኋላ ቀጥታ ወደ ፕሮጀክቱ እንሄዳለን። ይህን ለማድረግ ፋይል፣ ኦፕን ፎልደር፣ ከዛ ሲ ድራይቭ፣ ዋምፕ፣ www፣ ከዛ የአማርኛ ኤፒአይ ቨርዥን 1 ሰሌክት እናደርግና እንዳለ ፕሮጀክቱን ይከፍትልናል። እንግዲህ እዚህ ጋር ክሬት ያደረግነው ኢንዴክስ ፒኤችፒ የሚል ፋይል አለ። ያንን ፋይል እንዳለ እንተወውና እዚህ ፋይል ላይ የፒኤችፒ ክላስ ክሬት እናደርጋለን። እንግዲህ ለዚህ ፕሮጀክት ኦብጀክት ኦሪየንትድ ፒኤችፒ ፕሮግራሚንግ እናውቃለን ብዬ አስባለሁ። ስለዚህ ክላስ ክሬት እናደርጋለን። መጀመሪያ ፒኤችፒ ታግ እንክፈት። ከዛ በኋላ ክላስ ስክራፐር እንለዋለን የክላሱን ስም። ከዛ አንድ የክላስ ፊልድ ወይም ክላስ ቫሪያብል ክሬት እናርግ። ዩአርኤል እንበለው፣ ፕራይቬት ይሁን። ከዛ ለክላሳችን ኮንስትራክተር ክሬት እናርግ። ፐብሊክ ፋንክሽን ኮንስትራክት፣ ከዛ ዩአርኤሉን ይወስዳል ኮንስትራክተሩ። ከዛ ፊልዱን የክላሱን ፊልድ ኢኒሻላይዝ ያደርጋል። ከዛ በኋላ ናው የክላሱ ፊልድ ዩአርኤል የዌብሳይቱ ስም ነው። ከዛ እዚህ ጋር እንመጣና ይህንን ዩአርኤል ጌተር ሜተድ እንሰጠዋለን። ያም ፐብሊክ ፋንክሽን ነው፣ ፐብሊክ ሜተድ ነው። ፋንክሽን ጌት ዩአርኤል እንበለው፣ ሪተርን የሚያደርገው ዲስ ዩአርኤል ነው። ይህን ካደረግን በኋላ አሁን የምንፈልገው የዌብሳይቱን ሙሉ ኮንተንት መሰብሰብ ነው። እዚህ ጋር አዲስ ፋንክሽን ክሬት እናርግ። ፋንክሽን ጌት ፕሌን ቴክስት ኮንተንት እንበለው። ከዛ የዌብሳይቱን ዩአርኤል ይፈልጋል። ከዛ የምጠቀመው የፒኤችፒ ካርል የሚባል ክላስ አለ። እሱን ነው የምጠቀመው። ካርል እንግዲህ የፒኤችፒ ክላስ ብቻ አይደለም፣ ራሱን የቻለ ፕሮግራምም ነው። ግን እንደ ክላስ ፒኤችፒ ላይ ኤግዚስት ያደርጋል። የሚጠቅመው ምንድነው? ያለ ብራውዘር የዌብሳይቶችን ኮንተንት ለመሰብሰብ ይጠቅመናል። የፒኤችፒ ማኑዋል ላይ ሄደን ብናየው ካርል እንግዲህ ይህን ይመስላል። ራሱን የቻሉ ፋንክሽኖች አሉት። አጠቃቀሙን ያሳየናል። እና መጀመሪያ ይህን ፋንክሽን ለመጠቀም ወይም ይህንን ክላስ ለመጠቀም ሄደር ታግ ኮንተንት ታይፕ የምንልከውን ኮንተንት ቴክስት እንዲሆን ዌብሳይቱ እንደ ቴክስት እንዲያየው እናደርጋለን። ከዛ በኋላ ከርል ክላሳችንን ኢኒሻላይዝ እናደርጋለን። ከርል ኢኒት። ከዛ በኋላ ሴት የምናደርጋቸው ኦፕሽኖች አሉ። እንግዲህ ይህንን ኮፒ ፔስት አደርጋለሁ። የመጀመሪያው ኦፕሽን የዌብሳይቱን ዩአርኤል ሴት ያደርጋል። እዚጋ እንደምታዩት ዩአርኤሉም ይሄ ነው። ከዛ የሚቀጥለው ኦፕሽን ደግሞ የምንልከው ሪኩዌስት እንግዲህ ካርል እንግዲህ እዚህ የምንጠቀመው ኤችቲቲፒ ፕሮቶኮልን ተጠቅመን ከዌብሳይቱ ላይ ኮንተንቱን አዘ ስትሪንግ ሰብስበን ለተጠቃሚው መስጠት ነው። ስለዚህ ይህንን የምናደርገው ይህንን ኦፕሽን ሴት በማድረግ ነው። ማለት ዩዘር ኤጀንቱ ብራውዘር እንዲሆን። ፕሮግራም ከሆነ አንዳንድ ዌብሳይቶች ፕሮግራም መሆኑን ካወቁ ብሎክ ነው የሚያደርጉን። ስለዚህ ብሎክ እንዳያደርጉን ሚሚክ የምናደርገው አዘ ብራውዘር ነን ብለን እንፎግራቸውና ከዛ ኮንተንቱን እንዲልኩልን ማለት ነው። የቀሩት ኦፕሽኖች ደግሞ ኤስኤስኤል የምንጠቀም ከሆነ ኢንክሪፕት፣ አብዛኞቹ ዌብሳይቶች በአሁኑ ጊዜ ኤችቲቲፒኤስ ናቸው። ኢንክሪፕትድ ነው ኮንተንቱ ኮሚኒኬት ሲያደርጉ። ያንን ኤስኤስኤል ቬሪፋይ ያደርጋል ወይም ዲሴብል ያደርገዋል ወይም እነዛን ኦፕሽኖች አመቻችቶ ከዛ በኋላ ሪስፖንድ እንዲያደርግልን እንዳይከለክለን ዌብሳይቱ ይረዳናል። ይህንን ሴክ ካደረግን በኋላ ከዚህ ቀጥለን ሪኩዌስት እናደርጋለን። ይህን ለማድረግ አንድ ቫሪያብል ያስፈልገኛል። ከዛ ከርል ኤክስኪዩት የሚለውን ፋንክሽን እንጠራለን። ይህ ማለት ሪኩዌስት ማድረግ ነው። እነዛን ኦፕሽኖች ሴት ካደረግን በኋላ ከዛ ከርልን ክሎዝ እናደርገው አንፈልገው እንኳን በኋላ
ክሎዝ ካደረግን በኋላ ሪተርን የምናደርገውን የዌብሳይቱ የመለሰልን የስትሪንግ ቫልዩ ነው። ይህም ኤችቲኤምኤል ነው። ይህ ስትሪንግ ነው። እንግዲህ ይህን ካደረግን በኋላ ቴስት ማድረግ ከፈለግን እንግዲህ እንዳልኳችሁ ክላስ ነው። እዚህ ጋር እንመጣና ኦብጀክት ክሬት እናደርጋለን። ኤስ እንበለው ስሙን ኑ። የክላሱ ስም ስክራፐር ነው። ከዛ ክላሱ ኮንስትራክተር የዌብሳይት ስም ይፈልጋል። እንግዲህ ስክራፕ የማደርገው ይሄንን ዌብሳይት ነው። አማርኛ ቪኦኤ ዌብሳይት ነው። ከዛ እዚህ መጣና ፔስት አድርገዋለሁ። ስትሪንግ ነው። ከዛ በኋላ ጌት ፕሌን ቴክስት የሚለውን ፋንክሽን እንጠራለን። ኮንተንት የሚለውን ፋንክሽን እንጠራለን። ከዛ ጌት ዩአርኤል የሚለውን ፋንክሽን ጠርተን የዌብሳይቱን ዩአርኤል እንሰጠዋለን። ይህንስ ካረግን በኋላ የሚመለሰውን ቫሊዩ የሆነ ቫሪያብል ላይ ሴቭ እናደርገዋለን። ቫሪያብል ስሙን ሪት እንበለው። ይህን ካረግን በኋላ ይህንን ፕሪንት እናርገው። ከዛ ሴቭ እናርገውና ወይም ብራውዘር ላይ መተን ራን እናርገው። ይህንን ሪፍሬሽ እናርገው። እንግዲህ እንደምታዩት ኤረር አለን። ኤረራችን ላይን 11 ላይ ነው። ላይን 11 ላይ ፐብሊክ ፋንክሽን ታይፖ። አሁንም እንመለስና ሪፍሬሽ እናርገው። ላይን 15 ላይ አሁንም ታይፖ። አሁንም ሪፍሬሽ እናርገው። እንግዲህ እንደምታዩት ይህ የዌብሳይቱ ኮንተንት አይደለም፣ ኤረር ነው። ስለዚህ ምን እንደሆነ እኔ ኖቲስ አንዲፋይንድ ስክራፐር ጌት ዩአርኤል ፋንክሽን ዲፋይንድ አይደለም። ከእንደገና እንመለስ። ላይን 37 ላይ ኦኬ፣ ከእንደገና ታይፕ ላድርገው ጌት ዩአርኤል። ኦኬ፣ ከእንደገና ሪፍሬሽ እናድርገው። አሁንም ሌላ ኤረር አለን። አንዲፋይንድ ኤስኤች ላይኑን ላይን ነምበር 27 ሲኤች ነው፣ ኤስኤች አይደለም። ከዛ ከእንደገና እንመለስ። ብራውዘሩ ላይ ሪፍሬሽ እናድርገው። አንድ ኤረር ብቻ ነው የቀረን። ይህም የሚለን ቫሪያብል ኤችቲኤምኤል ዲፋይንድ አይደለም። ላይን 29 ኤችቲኤል ምን ያልኩት ኤምኤል እንበለውና ይህን እናስተካክለው። እንደምታዩት የዌብሳይቱን ኮንተንት ሰጥቶናል ማለት ነው። በዚህ መንገድ ካርልን ተጠቅመን የዌብሳይቱን ኮንተንት መሰብሰብ እንችላለን። በሚቀጥለው ቱቶሪያል እንዴት አድርገን የምንፈልጋቸውን ነገሮች ከዌብሳይቱ ላይ ኤክስትራክት እንደምናደርግ እናያለን።